በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬም እንደገና 50 የተቀሩ የግዕዝ ስሞችን ወደ እናንተ እናደርሳለን። ውድ የራማ ቲዩብ ቤተሰቦች፣ ራማ ቲዩባችንን ሰብስክራይብ አድርጋችሁ የደወል ምልክቷን በመጫን ቤተሰብ አባል እንድትሆኑን በትህትና እንጠይቃለን። እንግዲህ 100 ስሞችን የግዕዝ ስሞችን ደርሰናል። ከመቶ አንደኛው እንጀምራለን። ለዛሬ በተደጋጋሚ የጠየቃችሁትን ስም በመጀመሪያ ያስቀድማለሁ። የቲዩቡን ስም ትርጉም ምንድን ነው ብላችሁ ጠይቃችሁኛል። ራማ የሚለው ስም ለልጆቻችን መሰየም የምንችለው ስም ነው። ስም ትርጉም ከፍታ፣ ምጥቀት፣ የጠፈር ሶስተኛ የሆነ በዮርና በሄረር መካከል ያለ የሰማይ ክፍል ነው። ራማ ከፍታ፣ ምጥቀት የሚሉ ትርጉሞች ያሉት ነው። ይህንን መጠቀም እንችላለን። 102 ንጽቢን ጥበብ ነው። የዚህ ቃል ትርጉም ንጽቢን ብላችሁ መሰየም ትችላላችሁ። ኖላዊ ያው የታወቀ ነው። ይሄ ጠባቂ የሚል ትርጉም አለው። ሐዋሪ፣ መንገደኛ፣ ሂያጅ፣ መላእክተኛ፣ መንፈሳዊ ሹም፣ መምህር፣ አዋጅ ነጋሪ የሚሉ ትርጉሞች አሉት። ደስ ይላል። ሐዋሪ፣ መራናት፣ መብራት፣ ማብሪያ፣ መቅረዝ የሚሉ ትርጉሞች ያሉት ቃል ነው። ይሄም መርሃ፣ መራ፣ አሳየ፣ አስረዳ፣ ገለጠ ነው። ልጆቻችንን መርሃ ብለን መሰየም እንችላለን። በተጨማሪም ደግሞ ለምሳሌ መርሃዊ ጥበብ እንደዚህ እንዲህ እንዲህ የሚሉ ሌሎች ስሞች አሉ እና የግዕዝ ስሞች እንደዚህ ሁለት ቃላቶችን አንድ ጋር በማያያዝ መሰየም እንችላለን። 107 መራሂ ወይ ደግሞ መራሂት ማለት እንችላለን። የሚመራ ወይንም መራ። ምቱቅ፣ ጣፋጭ፣ የሚጣፍጥ የሚል ትርጉም አለው። ይሄም መቃስምት፣ ገጸ በረከት፣ ደስ ይላል። ይህም ስም መክሊት፣ 10,000 ነጥር ወርቅ፣ እጥፍ ድርብ ማለት ነው። በዚህ ስምም ልጆቻችንን መሰየም እንችላለን። መክሊት የሚለው ስም ብዙ ሰው ጠርተውበት የምናገኘው ስም ነው። መጽሔት፣ መስተዋት፣ አምሳል የሚል ትርጉም አለው። ትርጉሙ እንድታውቁት ነው እንጂ የተለመዱ ስሞችም ጭምር ናቸው። ግን አምሳል ማለት ነው። ለምሳሌ መጽሔት እንደ መስተዋት ማለት ነው። ማያ እንደ ማለት ነው። ሜላት፣ ነጭ ሐር፣ የሐር ልብስ፣ ግምጃ፣ የክት ልብስ የሚሉ ትርጉሞች አሉት። ምስሌነ፣ ከኛ ጋር፣ ደስ የሚል ስም ነው። ምስሌነ ብላችሁ ለልጃችሁ ስም ማውጣት ትችላላችሁ። ከኛ ጋር ማለት ነው። 114 ምዑዝ፣ ጣፋጭ፣ የሚሸት የሚል ትርጉም አለው። ስሁል፣ ይቅር የሚል መስተሳል፣ ይቅር ባይ። ሱሩህ፣ የበራ ወይም ብሩህ። ሱራሄ፣ መብራት ወይንም ጽዳል። ሴሬቅ፣ ጥሩ ወይን፣ መልካም ፍሬን የሚያፈራ ምርጥ የወይን ዘር፣ ወይን የሚበቅልበት ቦታ ወይንም ሀገር የሚል ትርጉም አለው። ሴሬቅ። ሴቅ፣ ፋንታ ወይንም ካሳ ማለት ነው። የኔ ፋንታ ወይም ደግሞ ካሳ የብላችሁ ለልጃችሁ ስም ማውጣት ትችላላችሁ። ከዚህ ቃል ተንተርሳችሁ ሴቅ የሚል ስያሜ መስጠት ይቻላል ማለት ነው ልጃችሁ። 121 ደርሰናል። አርማሚ፣ ዝም የሚያሰኝ አፍ የሚያስይዝ ማለት ነው። የሚያስደምም የሚያስገርም፣ ልጃችሁን በዚህ ስም መሰየም ትችላላችሁ። አርማሚ። ሰረቀ፣ ወጣ፣ ታየ፣ በራ፣ ተገለጠ፣ ተወለደ የሚል ትርጉም አለው። አስርቆት፣ የጠዋት መዝሙር፣ ስብሐተ ነግህ ማለት ነው። ደስ ይላል። ይህም አስርቆት ለልጃችሁ። ሰናይ፣ ያማረ፣ የተዋበ። አርያማዊት፣ ሰማያዊ፣ ከፍተኛ። ረድኤት፣ እርዳታ፣ መልካም ስራ የሚሉ ትርጉሞች አሉት። መርፈቅ፣ መድረክ ወይንም ከፍ ያለ ቦታ። ራፋ፣ አርበኛ፣ ጀግና፣ ረጅም ማለት ነው። ለወንድ ልጆች መሆን ይችላል ይሄ። በተለይ ራፋ ብላችሁ ለልጃችሁ ስም ማውጣት ይችላላችሁ። አጭርም ነው፣ ለሌላም ቃል ይመስላል። የሆነ በሁሉም ሀገር ያለ ተዋ የሚታወቅ አይነት ቃል ይመስላል። ራፋ፣ አርበኛ፣ ጀግና፣ ረጅም የሚሉ ትርጉሞች አሉት። እኔ እመርጣለሁ እንዲህ አይነት ስሞችን። ምርአይ፣ ማያ፣ ማሳያ፣ መታያ ቦታ። ብዙ ሰዎች ማያ ብለው ለልጆቻቸው ስም ሲያወጡ በዚህ ጊዜ ይታያል። በእኛ ዘመን ምርአይ ማለት ትችላላችሁ። እንግዲህ በግዕዝ የትግርኛም ቃል ይመስላል። ምርአይ፣ ማያ፣ ማሳያ፣ መታያ ቦታ። ሮሳ፣ ወንድ ልጅ ማለት ነው። ከዚህ ቀደም ነግሬያቸዋል። ሮቤል እና ሌሎች ለወንድ ልጅ የሚወጡ ስሞችን ከዚህ ቀደም በራማ ቲዩብ 25 የወንድ ልጅ ስሞችን ወደ እናንተ አድርሰን ነበር። ልክ እንደነዛ ሁሉ ሮሳ ወንድ ልጅ ማለት ነው። ሮቤል ማለት እነሆ ወንድ ልጅ እንደማለት ሁሉ ሮሳም በግዕዝ ወንድ ልጅ ማለት ነው። ስለዚህ ሮሳ ብላችሁ ለልጃችሁ ስም ማውጣት ትችላላችሁ። 131 ሱላሜ፣ ፍቅር፣ እርቅ፣
አንድነት እንደ ማለት ነው። ደስ የሚል ስም ነው ሰላሜ። ወንዱን ደግሞ ሰላማ ማለት እንችላለን። ሴቷን ሰላማዊት፣ የሰላም ሰው ማለት ነው። ይሄ ደስ ይላል። ሰላማ ወይንም ሰላማዊት ብለን መሰየም እንችላለን። ሰሊሆት ሽቱ ወይንም ቀረፋ የሚል ትርጉም አለው። ሰሊሆት ደስ የሚል ስም ነው። ለልጆቻችን መጠቀም እንችላለን። ለሴት ልጅ በተለይ ደስ ይላል ሰሊሆት ብትሏት። ትርጉሙም የሚያምር ስለሆነ ከመዓዛ ጋር የተገናኘ ስለሆነ ሽቱ ወይንም ቀረፋ ስለሆነ ለሴት ልጃችሁ ሰሊሆት እንድትሉ መክራለሁኝ። ስሊክ ሽቱ የማታ ንግስት፣ ጥሩ ሽታ ያለው እንጨት ማለት ነው። ይሄም ስሙር ያማረ ያፈራ በጣም ደስ የሚል ስም ነው። ለወንድ ልጅ በተለይ መጠቀም ይህንንም ያስችላል። ስሙር ብላችሁ ብታወጡት ደስ ይላል ስሙን። አስመረ አበጀ አሳመረ ማለት ነው። ይሄም ቅድም አይመረ የሚሉ ስሞችን ባለፈው ቪዲዮ ላይ አወቀ እንደሆነ ነግረናችሁ እንደነበረ ሁሉ ለምሳሌ አስመረ ሲባል አበጀ አሳመረ የሚል ትርጉሞች አሉት። ሄለ መነጨ ማለት ነው። ሂሳን መሻል ወይንም ብልጫ የሚል ትርጉም አለው ይሄኛው። ይሄይስ የበለጠ የተሻለ ያማረ ማለት ነው። ይህም አንድ መወዳቸው መርጌታ ስም ነው። ይሄይስ የበለጠ የተሻለ ያማረ ልጃችሁ ይሄይስ ብላችሁ ስም ማውጣት ትችላላችሁ። የአቤ ደግሞ ይበልጣል፣ በአማርኛ ልክ ይበልጣል የሚል ስም ሁሉ እንዳለ የአቤ ማለት ይቻላል። ውዳሴ ማርያም ላይ የአቤ ክብር አለማርያም እምኩሎሙ ቅዱሳን የሚል ቃል አለ። ያ ይበልጣል የሚል ትርጉም አለ ማለት ነው የአቤ። ይህም አንድ በጣም የማውቀው በልጅነት ሰንበት ትምህርት ቤት ውስጥ አብረን እናገለግል የነበረ የአንድ ዲያቆን ስም ነው። የአቤ ደስ የሚለኝም ስም ነው። ይበልጣል የሚል ትርጉም አለው። ሌላኛው ቀዳሜ ጸጋ እንግዲህ የመጀመሪያ ጸጋ የሚል የቀደመ ጸጋ የሚል ትርጉም አለው። እንግዲህ ብዙዎቻችሁ ይህንን ስም ታውቃላችሁ ብዬ አስባለሁኝ። በዚህ የሚጠራ በጣም የምንወደው ዘማሪም አለ፣ ዘማሪ ቀዳሜ ጸጋ የሚባለው። ልጃችሁን ቀዳሜ ጸጋ የሚል ትርጉም መስጠት ትችላላችሁ። ቃለ አብ እንግዲህ የአብ ቃል ማለት ነው። ብዙ ሰው በዚህ ስም ይጠራል። ሌላኛው እስመ ለዓለም ዝናው ብላችሁ ለልጆቻችሁ ስም ማውጣት ትችላላችሁ። እነዚህም የግዕዝ ቃላት ናቸው፣ ደስ የሚሉ። ዚያቆን ዲያቆን ማለት ነው። ይህም ቃል ኦቀ ማለት ትችላላችሁ። እንደመወጣችሁ አወቀ የሚል ትርጉም አለው። ኦደ አወጀ ማለት ነው። ኦመ ለመለመ ሸፈነ ማለት ነው። እነዚህም ተወዳጅ የግዕዝ ስሞች ናቸው። በተጨማሪም ሰንኮሪስ መሐሪ፣ ቅርባይ፣ ቸር እንደ ማለት ነው። ሰንኮር እስከሆነ ደግሞ አስተማረ፣ ይቅር አለ የሚሉ ትርጉሞች አሉት። ናብሊስ ያው ዋሽንት፣ በገና፣ ነጋሪት፣ ቃጭል የሚሉ ትርጉሞችን አሉት። ምናሂ የሚያሳርፍ፣ የሚያጽናና፣ የሚያረጋጋ የሚሉ ትርጉሞች አሉ። ናዛዚ አረጋጊ፣ አጽናኝ የተሰኙ ትርጉሞችን አሉት። እንግዲህ ለዛሬ ያቀረብንላችሁ 50 የሚደርሱ የግዕዝ ስሞች እነዚህ ናቸው። በሌሎች መርሐ ግብር የተለያዩ ስሞችን ይዘን እንቀርብላችኋለን። የግዕዝም ሆኑ የሌሎች ስሞችን የወንድም የሴትም ልጆች ስሞችን በቅርብ በራማቲው በተከታታይ ወደ እናንተ እናደርሳለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የእግዚአብሔር ሰላም ከሁላችሁ ጋር ጸንቶ ይኑር። ራማቲዩብን ሰብስክራይብ አደረጋችሁ የደወል ምልክቷን እንድትጫኑ በፍቅር ጋብዛለሁ። ቸር ሰንብቱ።